የፓርትነሮች ወይም የአጋሮች ፕሮግራም አለ። ዘራችሁን ይዛችሁ ሚያዚያ 8 ቀን ከምሽቱ 3 ሰዓት በቀጥታ ስርጭት እንገናኛለን። እግዚአብሔር አምላክ ያለቀሳችሁበትን እግዚአብሔር አምላክ በብዙ የጮኻችሁበትን መልስ የሚያመጣበት የቀጥታ ስርጭት ፕሮግራም ነው። የእግዚአብሔር ሰው ዘራችሁን ዝሩ። ዘራችሁ በመዘሩበት ሰዓት ቤታችሁ ይባረካል፣ በረከታችሁ ይለቀቃል ብሎ ሲናገር ባለቤቴን አረ ይሄን ዘር እንዝራ፣ በቃ ለኛም ይሄ በረከት ይለቀቃል። እየሰራን እያለ ለምንድን ነው እጃችን ባዶ የሚሆነው? ይሄን ዘር እንዝራ ብዬ ጠየቅኩት። እሺ አለ። ጠዋት ሄደና ያንን ዘር ዘራ። ያንን ዘር በዘራበት ቀን በየዛኑ ቀን ነው በረከት ሁሉ የሞላልኝ። የእግዚአብሔር ሰው ከዚህ ስለ 400 ቁጥር እያስተማሩ ነበረ። ይሄንን ስታረጉና ስትዘሩ በእምነት ዝሩ እያሉ ነበረ። እኔም ጠዋት እጄ አስገባሁት። ዕቁብ ነበረኝ። ዕቁቡ እኔ ተጨማሪ ስራ ልሰራ ፈልጌ ይጣዋል አልወጣል ብሎኝ ሽያጭ ተመዘገብኩ። ከዛ ከሚስቴ ጋራ የእግዚአብሔር ሰው እንደዚህ ቃል ስላወጡ ይህ ዕቁቤ ይወጣልኛል፣ ዘሩም ዘርቼ መጥቻለሁ ብዬ ነገርኳት። አንድ ሰዓት ሳይሞላ ደወሉልኝና ዕቁብ እኮ ወጥቶልኛል አሉ። የሆነልኝ ነገር መጀመሪያ ቤቴ ሆኜ ነው በቲቪ ዘርዝሮ ሲባል ተነስቼ ከዚህ ጋር እዛ ጋር ዘርቼ ይሄድኩ። እኔ ከዚህ አዋሽ ሳልደርስ ፍተሻ ቦታ ከውጭ ሀገር ከአረብ ሀገር ብዙ ጊዜ የቆየ ዘመዴ 5000 ብር አስገባልኝ ገና እዚህ አዋሽ ሳልደርስ። በዚያን ቀን ተአምራት ይሆናል፣ እመኑ። አሁን እንደሰማችሁት ምስክርነት እግዚአብሔር በዘር ይሰራል። አርብ ምሽት ሚያዝያ 8 ቀን ከምሽቱ 3 ሰዓት እንገናኛለን። ከፍተኛ ነጋዴ ነበርኩኝ። በራሴ እንቀሳቀስ ነበረ። ያው በማይታወቅ ምክንያት ሁሉም ነገር ከጄ ላይ ያለቀ፣ ልጆቼ የሚታመማሉ ባኪን ቤት በምን በምን እያለ አጋንንት በቃ በረከቴን በልቶ ጨረሰው እና ወደ ብድር ሁሉ ገባውኝ። ከዛ በኋላ ያንን ብድር መክፈል ሲያቅተኝ በፊት የገዛሁት መሬት ነበረ፣ መሬቴን ሽጬ ከፈልኩኝ። በቃ ግራ ገብቶኝ አንድ ቀን ቤት ውስጥ ቁጭ ብዬ እያለሁ የእግዚአብሔር ሰው በቻናል ያስተላልፋል ዘርዝሩ ዝሩና እግዚአብሔርን ፈትኑት ሲል ተነሳውና ሄጄ ባንክ አስገባውኝ። ከዛም በኋላ ማንም በፊት ዱቤ ከለከለኝ ሰውዬ ነው ሰጂ ሚሚ ለምን አብረን አንሰራ ምናምን አለኝ። ከዛ እሺ ሄጄ አመጣው። እንደዛ እያልኩኝ ሚዛን ገዝቼ እንደገና ባንክ ብር አለኝ። ስሙ ይባረክ። በሰፊው መጋዘን እህል አስቀምጬ እሰራለሁ። እግዚአብሔር አምላክ ስሙ የተባረከ ይሁን። ዋት አ ወንደርፉል ቴስቲሞኒ። እኔ የሆነልኝ ነገር ዘርን በመዝራት ነው። የእግዚአብሔር ሰው ሲናገር ዘርን ዝሩ ከእግዚአብሔር ጋር ትገናኛላችሁ ብሎ በሚል ሰዓት ቁጭ ብዬ ቲቪ እያየው ነበርና በረከትን ትቀበላላችሁ ብሎ በሚል ሰዓት እኔ ምንም ነገር አልነበረኝም። ለሶስት ወር ስራ ምንም ስራ የለኝም ነበር። በዛን ሰዓት ማለት ነው እቤት ነበር ቁጭ ያልኩት። የኔ ባለቤት የሆነ የወተት ብር አለ እና እሱን ሂድና አስገባ፣ ከዛም በኋላ ታምራቱ እናያለን አለች። ሄጄ ባንክ አስገባው፣ ስልክ ተደወለኝ። ለሶስት ወር ሙሉ ምንም ነገር ያልነበረኝ ማለት ነው። እቤት ውስጥ ቁጭ ብዬ ስራ አጥቼ ማለት ኮንስትራክሽን ነው የምሰራው። በተደጋጋሚ ሁለት ስልክ ተደውሎልኝ ስራ የስራ በሮች ተከፈቱልኝ ማለት ነው። እግዚአብሔር ያደረገልኝ ድንቅ ነገር ይሄ ነው። ነቢ ደረሰኝ ዘርዝሩ ብሎ በቴሌቪዥን ሲያስተላልፍ፣ እኔ በዛን ሰዓት ምንም ነገር በጄ የለም፣ አሞኝ ነበረ። ያ ህመሜ እየተሰማኝ ነው። ይሄ እግሬ መሄድ አይችልም። እዚህ ጀርባዬ ላይ ደግሞ ከውስጥ አካሌ ቆዳዬ ውስጥ ይሄዳል ወዲና ወዲህ ማለት ነው። በዚህ ቴሌቪዥን ዘርዝሩ ሲባል ሰማሁና ቶሎ አልኩና ቦርሳውን ከፈት ሳረገ 400 ብር አለ። ይሄንማ ተባዶዬ መስጠት አለብኝ ንጉስ አልኩት ባለቤቴን። ገባውና እችን 400 ብር ሂድ ስጥልኝ፣ ይኸው ነቢ ደረሰኝ እንዲህ እያለ ነው ነገራችን ይፈታል ስጥልኛል። ሄዶ ባንክ አስገባ። ባንክ እንዳስገባ ይሄ በሽታ በቃ በሁለተኛው ቀን እንደዛ የሚያመኝ እንደዛ ትንሽ ሲሄድ የሚያስነክሰኝ ጀርባዬ ላይ የሚሮጠው ነገር የለም። እግዚአብሔርን አመስግኖልኝ። የእግዚአብሔር ሰው ከዚህ ስለ 400 ቁጥር እያስተማሩ ነበረ። ይህንን ስታረጉና ስትዘሩ በእምነት ዝሩ እያሉ ነበረ። እኔም ይሆነኛል ብዬ አሜን ብዬ ጠዋት እጄ አስገባሁት። ዕቁብ ነበረኝ። ዕቁቡ እኔ ተጨማሪ ስራ ልሰራ ፈልጌ ይጣዋል ወጣል ብሎኝ ሽያጭ ተመዘገብኩ። ሽያጩን ተመዝግቤ እንደ እኔ ብር የሚፈልጉ ልጆች በዙና 16 ሰው ሆነ። አንድ ሳምንት ብቻ ሲቀር ይሄንን ዘርዘራሁት። ሲዘራው ደግሞ እግዚአብሔር ሰው የአንዳንዳችሁ በሰባት ቀን የአንዳንዳችሁ ደግሞ እስከ ወር ነው በረከታችሁ ወደ ቤት የሚገባ ሲል የእኔ የሳምንት ነው ብዬ አምን ብዬ ተቀበልኩ። ከዛ ከሚስቴ ጋራ የእግዚአብሔር ሰው እንደዚህ ቃል ስላወጡ ይሄ ዕቁቤ ይወጣልኛል
ዘሩም ዘርቼ መጥቻለሁ ብዬ ነገርኳት። አንድ ሰዓት ሳይሞ ደወሉልኝና ኡኩብ ኡኩብ ተወልያልኛል አለ። ከዛ የእግዚአብሔር ሰው ዘራችሁን ዝሩ፣ ዘራችሁ በመዘሩበት ሰዓት እቤታችሁ ይባረካል፣ በረከታችሁ ይለቀቃል ብሎ ሲናገር በቻናል ነበር አጋጣሚ ማታ ከፍተን ከባለቤቴ ጋር ያያየን የነበረው። ባለቤቴን አረ ይሄን ዘር እንዝራ በቃ ለኛም ይሄ በረከት ይለቀቃል፣ እየሰራን እያለ ለምንድን ነው እጃችን ባዶ የሚሆነው? ስለዚህ ይሄ ነገር ምክንያት አለውና ይሄን ዘር እንዝራ ብዬ ጠየቅኩት። እጃችን ላይ 300 ብር ብቻ ነበረ በቤታችን በሰዓቱ ያለን ማለት ነው። ከዛን በቃ እሺ አለኝ። ጠዋት ተነሳና ከዛ ወዲያውኑ በቃ ሰርቼ ሞልቼ ዛሬውኑ ልካለሁ፣ አርብ ማታ ነበረ። እሺ አለ። ጠዋት ሄደና ያንን ዘር ዘራ። ያንን ዘር በዘራበት ቀን በዛኑ ቀን ነው እግዚአብሔር ለኔ ታምር የሰራልኝ። የዛኑ ቀን ነው እቤቴ የሞላው። የዛኑ ቀን ነው በረከት ሁሉ የሞላልኝ። እኔ የሆነልኝ ነገር መጀመሪያ ቤቴ ሆኜ ነው በቲቪ ዘርዝሩ ሲባል ተነስቼ ከዚህ ጋር እዛ ጋር ዘርቼ ይሄድኩ። እኔ ከዚህ አዋሽ ሳልደርስ ፍተሻ ቦታ ከውጭ ሀገር ከአረብ ሀገር ብዙ ጊዜ የቆየ ዘመዴ 5000 ብር አስገባል። ገና እዚህ አዋሽ ሳልደርስ እኔ በቴሌቪዥን ነቢይ ደረሰን ሁሌ እከታተል ነበረ። ያው የምተዋወቀው በቴሌቪዥን ነው። ነገር ግን ተደጋጋሚ የ400 ብር ጥያቄ እያለ በመሰውያዬ ላይ ተንበርክኬ ጸልይላችኋለሁ፣ እናንተ 400 ብር ስጡና እግዚአብሔር ይባርካችኋል እያለ ይናገር ነበረ። እኔ ደግሞ ቴሌቪዥኑን ጥያቄው ሲመጣ ሁሌ አጠፋና ወደ ሌላ በኩል አድርጋለሁ፣ ሌላ ቻናሎችን ቃል ምናምን አዳምጥ ነበር። አንድ ቀን ግን የሚጨቀጭቀኝ እግዚአብሔር ይሆናል አልኩና ዝም ብዬ ከጉድለቴ ነው አንስቼ 400 ብር ባንክ አስገባሁኝ። ከዚያ በዛችው ሳምንት ውስጥ 400 ብር የሰጠሁትን ጥያቄ እግዚአብሔር በ5000 ብር መለሰልኝ። ሃሌሉያ። እኔ የምመሰክረው በ400 ብር ዘር የሆነልኝን ነገር ነው። ከአንድም 6 ቡክ ነበረኝ። ቡኬ ምንም የለውም፣ 25 ብር ብቻ ነው ያለው። አሁን በቁርስ ያው ልጅ መጥቻለሁ። ለነቢይ ደረሰ ቸርች አልኩና 400 ብሩን ከተትኩኝ። 5 ሰዓት ላይ ነው ወደ ባንክ ስሄድ፣ ልክ 6 ሰዓት ላይ ስልክ ተደወለልኝ። ቁጥሩን አላውቀውም። ሄሎ፣ ስለ አማረች ነሽ? ያው ማዳበሪያ ይዘሽ ነይ። የምን ማዳበሪያ? በጣም ብዙ ነገር ነው የሚሰጥሽ፣ ማዳበሪያ ይዘሽ ነይ። ኬት አቅጣጫውን ብቻ ቤቴ እነግርሻለሁ ብላ አንድ ሴት ደወለችልኝ እና ሲሄድ ባጃጅ ሙሉ ነው። የሶስት ወር የአራት ወር ለሚሆን አስቤዛ የኔ ናዚቱ ኢየሱስ ይችላል አባ። ዘር በፖስታ ይዛችሁ ተቀመጡ ብሎ የእግዚአብሔር ሰው ሲናገር ግን አሁን አድርግልኝ አልኩኝና ሄጄ ተቀመጥኩኝ። ከዛ የእግዚአብሔር ሰው እየጸለየ እያለ ሂሩት የሚል የእግዚአብሔር ሰው ድምፅ ሲያወጣልኝ እኔ ደንግጬ ዝም ብዬ ሳይ የዘንዶ መንፈስ ሰውነትሽ በልቶታል፣ ደምሽ መጦታል አለኝ። ልጄ ሂሩት አንቺን እኮ ነው ስትለኝ ጥቁር ዥንጉርጉርና ነጭ ጣል ጣል ያለበት ልብስ ለብሰሻል አለኝ። እኔም እንደዛ ቁጭ ብያለሁ። እንደዚህ በፊት ወፍራም ነኝ፣ ምን እንዳከሳኝ አለ። 3 ቀን ደም እንትን አለኝ አሜባ ነው ብዬ ሲሄድ ምንም በሽታ የለብሽም አሉኝ። ደሜ ሰውነቴ የለም እንደ ሰው ሄዳለሁ፣ ቤት ስገባ ብቻ እጅና እግሬ ነው የሚታሰረው። ማቀው ይሄንን ነው። ግን እግዚአብሔር ደግሞ ሰውነትሽን የበላ ሲል በቃ ያቺን እንትን አልኩ። ከዛ ወዲህ እግዚአብሔር ይመስገን ደህና ነኝ። ሰላም ሰላም፣ የተወደዳችሁ የአኖይንቲንግ ቲቪ ቻናል ቤተሰቦች በመላው ዓለም ሆናችሁ ይህም ፕሮግራም የምትከታተሉ በዚህ ፕሮግራም የተባረካችሁ ቅዱሳን ሁላችሁንም፣ በተጨማሪም ደግሞ ለዚህ አገልግሎት ቤተሰብ የሆናችሁ ፓርትነር ለሆናችሁ ለሁላችሁም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እግዚአብሔር አምላክ የተባረከ ይሁን። እንግዲህ አስቀድሞ እንዳያችሁት በጣም ብዙ ሰዎች የእግዚአብሔርን ስራ አምነው ከእግዚአብሔር ቅባት ጋር ኮኔክት አድርገው በዚህ ዘር ምክንያት ብዙ የተባረኩ ሰዎችን ምስክርነት ሰምታችኋል። ይህ ብቻ አይደለም፣ እግዚአብሔር እጁን በዚህ ዘርግቶ ብዙ ሰዎችን ከታሰሩበት ፈቷል፣ የታመሙትን ፈውሷል፣ የተቸገሩትን የተጨነቁትን ሁሉ ለእነሱ የሚገባውን መፍትሄ እንደሰጠ ታውቃላችሁ። የእግዚአብሔር እጅ እዚህ አለ፣ ክብሩ እዚህ አለ፣ መንፈሱ እዚህ አለ። እግዚአብሔር አምላክ የተባረከ ይሁን።
ስለዚህ በዚህ አገልግሎት የተባረካችሁ በብዙ የተጠቀማችሁ ሁላችሁ አንዳንዶቻችሁ ከአገልግሎታችን ጎን በመሆን አጋር ሆናችሁ በመላው ዓለም ያላችሁ በኢትዮጵያ በአገራችን እንዲሁም ከአገር ውጭ ያላችሁ ውድ የአኖይንቲንግ ቲቪ ቻናል ቤተሰቦች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም ማለት ወዳለው በድጋሚ እንደምታውቁት በየሁለት ወሩ የሚደረግ የፓርትነሮች ወይም የአጋሮች ፕሮግራም አለ። ይሄን ፕሮግራም በአካል ለማድረግ ስለማንችል በቀጥታ ስርጭት ሚያዝያ 8 አርብ ምሽት ከ3 ሰዓት ጀምሮ በቀጥታ ስርጭት የማደርገውን ፕሮግራም ለማስተዋወቅ መጥቻለሁ። እግዚአብሔር አምላክ ስሙ ይባረክ። ሁልጊዜ እንደምናርገው አጋሮች ወይም ደግሞ በዚህ እግዚአብሔር አምላክ በተናገረው ዘር የምታምኑ ብቻ የዛን ቀን አርብ ሚያዝያ 8 ቀን ከምሽቱ 3 ሰዓት በቀጥታ ስርጭት ሁላችሁንም ማግኘት ፈልጋለሁ። እግዚአብሔር አምላክ አውጃ ላይ ተናገር ያለኝ ነገር አለ። በዚህ ላይ ደግሞ ሁልጊዜ እንደምናደርገው በቀጥታ ስርጭት ውስጥ ለብዙ ነገሮች እግዚአብሔር አምላክ መልእክት ሰጥቶኛል። በዚያን ቀን ሁላችሁም ተዘጋጅታችሁ ሌላ ጊዜ እንደምታደርጉት በ400 ቁጥር ላይ የምትዘሩትን ዘሮቻችሁን በቤተሰቦቻችሁ ቁጥር ልክ የምትፈልጉ ሰዎች ልክ እንደዚህ ዘሮቻችሁን ይዛችሁ አለም ደግሞ በቤተሰቦቻችሁ ሁሉ አንድ ዘር የዘራችሁትን የ400 ቁጥር ወይም 400 ብር በመዝራት ብዙ የተጠቀማችሁ በዚህ ዘር ደግሞ እስቲ እግዚአብሔር የሚሰራልኝን አያለው ብላችሁ የተማማላችሁ ሰዎች ዘራችሁን ይዛችሁ ሚያዝያ 8 ቀን ከምሽቱ 3 ሰዓት በቀጥታ ስርጭት እንገናኛለን። በዚህ ቀን እግዚአብሔር እንደዚህ ብሎኛል 12000 ሰዎችን በዚያች ቀን እገናኛለሁ ብሎኛል። ሆኖስ ማን ያውቃል ከነኚህ መካከል አንዷ ከሆንሽ ማን ያውቃል ከነኚህ መካከል አንዱ ከሆንክ እግዚአብሔር አምላክ ያለቀሳችሁበትን እግዚአብሔር አምላክ በብዙ የጮኻችሁበትን መልስ የሚያመጣበት የቀጥታ ስርጭት ፕሮግራም ነው። ለታመሙ ሰዎች ጸልያለሁ፣ ለታሰሩ ሰዎች ጸልያለሁ። ብዙ አጋንንቶች በዛን ቀን ይወጣሉ። የተዘጉ ደጆች በተለይ በኢኮኖሚ ጉዳይ ላይ ብዙ የጮኻችሁ በር የተያዘባችሁ የተዘጋባችሁ ሰዎች ኢኮኖሚካሊ ማፍራት እየፈለጋችሁ በብዙ አቅጣጫ ሰይጣን በተግዳሮት ያገኛችሁ ሰዎች ሁላችሁም እግዚአብሔር አምላክ አስደናቂ ነገር በዛን ቀን ያረጋል። እጸልያለሁ እናንተ ብቻ በዛን ቀን የሚታወጀውን የትንቢት አዋጅ ለመገናኘት ዘራችሁን ይዛችሁ ወይም ቤተሰብ ያላችሁ በቤተሰቦቻችሁ ቁጥር ልክ እንደዚህ ይዛችሁ ትዘጋጃላችሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከው ያንን ዘር ስትዘሩ ወዲያው መልእክቱን ከሰማችሁ በኋላ አሜን ብላችሁ ዘሮቻችሁን ትዘራላችሁ። በቀጥታ በሞባይል በቤተክርስቲያናችን አካውንት በቀጥታ ዘሮቻችሁን መዝራት ትችላላችሁ። ወይም ደግሞ በአቅራቢያችሁ ባለ አራት የቤተክርስቲያኒቱ የባንክ አካውንት ቁጥሮች ላይ ለመዝራት ተመሳሳይ ባንኮችን ሄዳችሁ ፈልጋችሁ ዘሮቻችሁን መዝራት ትችላላችሁ። በዚያን ቀን ተአምራት ይሆናል። እመኑ። አሁን እንደሰማችሁት ምስክርነት አንዳንዱ በር የተዘጋ በር ተከፍቶለታል። አንዳንዱ ከበሽታ ተፈውሷል። አንዳንዱ የሚያስደንቅ ጆሮ ጭው የሚያረግ ተአምራት ሆኖለታል። እግዚአብሔር በዘር ይሰራል። ወገኖቼ የእግዚአብሔር ቃል ሲናገር ዘርን እንድትዘሩ ዘር ሊዘራ እንደሚገባ እግዚአብሔር አምላክ በልቡ እንደወደደ ሊያደርግ የሚፈልግ እንዲያደርግ የእግዚአብሔር ቃል ይናገራል። ለምሳሌ ዘጸአት ምዕራፍ 25 ቁጥር 2 ላይ ስጦታ ያመጡልኝ ዘንድ ለእስራኤል ልጆች ተናገር በገዛ እጁ ሊሰጠኝ በልቡ ከሚያምነው ሰው ሁሉ መባ ተቀበሉ ይላል። እግዚአብሔር አምላክ ይባረክ። ዘሮችን ለቤተክርስቲያን ታመጣላችሁ። ዘሮች ወደ እግዚአብሔር ቤተክርስቲያን ወይም ግድ እግዚአብሔር ሥራ ጎተራ ይገባሉ። እናንተ ደግሞ በዘራችሁት በዛ ዘር ልክ እግዚአብሔር ይባርካችኋል። ተአምራት የሚፈልግ ሰው እግዚአብሔር 12000 ሰው በዛን ምሽት እግዚአብሔር አምላክ አስደናቂ ተአምራት ያደርጋል። የታመማችሁ ሰዎች ለታመማችሁበት ህመም ፈውስ እንደምታገኙ አምናችሁ ዘሮቻችሁን አዘጋጁ። ዘር it is a point of connection። ዘር የሚዘራ ሰው የመገናኛ ነጥብ ይሆንለታል። እግዚአብሔር ፊት የዘሩ ሰዎች አንዳንዶቹ በእጆቻቸው ሥራ ተባርከዋል። አንዳንዶቹ ከህመማቸው ተፈውሰዋል። እግዚአብሔር ቀንበራቸውን ሰብሯል። ስለዚህ ይህንን ለሶስተኛ ጊዜ የምናደርገውን ፕሮግራም የቀጥታ ስርጭት አርብ ምሽት ሚያዝያ 8 ቀን ከምሽቱ 3 ሰዓት ዘሮቻችሁን ወይም በ400 ቁጥር ላይ የሚዘራውን 400 ብር ይዛችሁ
ዘሮቻችሁ ልክ እንደዚህ በፖስታ አዘጋጅታችሁ ፊት ለፊታችሁ አስቀምጣችሁ የምናገረውን መልእክት ሰማላችሁ ሲጨርስ አሜን ትላላችሁ አንዳንዶቻችሁ ዛው ዘሩን አስቀምጣችሁ እዛው ፈውሳችሁ ይሆናል እግዚአብሔር በቀጥታ ስማችሁን እየጠራ የሚናገራችሁ ሰዎች አላችሁ አንዳንዶቻችሁ በዘሮቻችሁ ልክ ስላመናችሁ ብቻ ወዲያው አጋንንት ከላያችሁ ላይ ይጮሃል ወዲያው ፈውስ ይሆንላችኋል አንካሳ ሰዎች ይፈወሳሉ ደዌ ያለባቸው ደዌያቸው ይነቀላል በዚያን ቀን እግዚአብሔር ተአምራት ያደርጋል በተለይ ብሬክ ስሩ ጥርመሳ ለምትፈልጉ ሰዎች 12000 ሰዎች ላይ እግዚአብሔር አምላክ አልፋለዋል ማን ያውቃል አንቺ አንዱ አትሆኛለሽ ወይ አንተ አንዱ ትሆናለህ እግዚአብሔር ይባረክ ብቻ በዚያን ቀን አምናችሁ ሚያዝያ 8 ቀን ከምሽቱ 3 ሰዓት አርብ ቀን እንገናኛለን እግዚአብሔር ይባርካችሁ ተባረኩ ለኛ ነጋዴ ነበርኩኝ በራሴ እንቀሳቀስ ነበር ያው በማይታወቅ ምክንያት ሁሉም ነገር ከጄ ላይ ያለቀ ልጆቼ የሚታመማሉ ባኪን ቤት በምን ይያላ ጋንንት በቃ በረከቴን በልቶ ጨረሰውና ወደ ብድር ሁሉ ገባሁኝ ከዛ በኋላ ያንን ብድር መክፈል ሲያቀተኝ በፊት የገዛሁት መሬት ነበር መሬቴን ሽጬ ምን ከፈልኩኝ በቃ ግራ ገብቶኝ አንድ ቀን ቤት ውስጥ ቁጭ ብዬ ያለው የእግዚአብሔር ሰው በቻናል ያስተላልፋል ዘርዝሩ ዝሩና እግዚአብሔርን ፈትኑት ሲል ተነሳውና ሄጄ ባንክ አስገባሁኝ ከዛም በኋላ ማንም በፊት ዱቤ ከለከለኝ ሰው የኔው ሰጂ ሚሚ ለምን አብረን አንሰራ ምናምን አለኝ ከዛ እሺ ሄጄ አመጣው እንደዛ ይያልኩኝ ሚዛን ገዝቼ እንደገና ባንክ ብር አለኝ ስሙ ይባረክ በሰፊው መጋዘን እህል አስቀምጬ እሰራለሁ እግዚአብሔር አምላክ ስሙ የተባረከ ይሁን what a wonderful testimony እኔ ወነልኝ ነገር ዘርን በመዝራት ነው የእግዚአብሔር ሰው ሲናገር ዘርን ዝሩ ከእግዚአብሔር ጋር ተገናኛላችሁ ብሎ በሚል ሰዓት ቁጭ ብዬ ቲቪ ያየው ነበርና በረከትን ተቀበላላችሁ ብሎ በሚል ሰዓት እኔ ምንም ነገር አልነበረኝም ለሶስት ወር ስራ ምንም ስራ የለኝም ነበር በዛን ሰዓት ማለት ነው ቤት ነበር ቁጭ አልኩት የኔ ባለቤት የሆነ የወተት ብር አለ እና እሱን ሂድና አስገባ ከዛም በኋላ ታምራቱና ያለን አለች ሄጄ ባንክ አስገባው ስልክ ተደወለ ለሶስት ወር ሙሉ ምንም ነገር ያልነበረኝ ማለት ነው ቤት ውስጥ ቁጭ ብዬ ስራ አጥቼ ማየው ኮንስትራክሽን ነው የምሰራው በተደጋጋሚ ሁለት ስልክ ተደውሎልኝ ስራ የስራ በሮች ተከፈቱልኝ ማለት ነው እግዚአብሔር ያደረገልኝ ድንቅ ነገር ይሄ ነው ነቢ ደረሰኝ ዘርዝሩ ብሎ በቴሌቪዥን ሲያስተላልፍ እኔ በዛን ሰዓት ምንም ነገር በጄ የለም አሞይ ነበር ያ ህመሜ እየተሰማኝ ነው ይሄ እግሬ መሄድ አይችልም እዚህ ጀርባዬ ላይ ደግሞ ከውስጥ አካሌ ቆዳዬ ውስጥ ይሄዳል ወዲና ወዲ ማለት ነው በዚህ ቴሌቪዥን ዘርዝሩ ሲባል ሰማውና ቶሎ አልኩና ቦርሳውን ከፈት ሳረገ 400 ብር አለ ይሄንማ ተባዶዬ መስጠት አለብኝ ንጉስ አልኩት ባለቤቴን ገባውና እቺን 400 ብር ሂድ ስጠልኝ ይሄው ነቢ ደረሰኝ እንዲያለና ነገራችን ይፈታል ስጠልኛል ሄዶ ባንክ አስገባ ባንክ እንዳስገባ ይሄ በሽታ በቃ በሁለተኛው ቀን እንደዛ የሚያመኝ እንደዛ ትንሽ ሲሄድ የሚያስነክሰኝ ጀርባዬ ላይ የሚሮጠው ነገር የለም እግዚአብሔርን አመስግኖልኝ እግዚአብሔር ሰው ከዚህ ስለ 400 ቁጥር ያስተማሩ ነበር ይሄንን ስታረጉና ስትዘሩ በእምነት ዝሩ ይያሉ ነበር እኔም ይሆነኛል በያሚን ብዬ ጧት እጄ አስገባሁት ቁቁም ነበርኝ ቁቁቡ እኔ ማሪስ ዳሊ ሰራ ፈልጌ ይጣዋል ወጣል ብሎኝ ሽያጭ ተመዘገበ ሽያጭውን ተመዝግቤ እንደኔ ብርም ፈልጉ ልጆች በዙና 16 ሰው ሆነ አንድ ሳምንት ብቻ ሲቀር ይሄን ዘርዘራውት ሲዘራው ደግሞ እግዚአብሔር ሰው ያንዳንዳቹ በሰባት ቀን ያንዳንዳቹ ደግሞ እስከ ወር ነው በረከታቹ ወደ ቤት የሚገባ ሲል የኔ ሳምንት ነው ብዬ አመን ብዬ ተቀበልኩ ከዛ ከሚስቴ ጋራ እግዚአብሔር ዘተው እንደዚህ ቃል ስለአወጡ ይሄው ቁቤ ወጣልኛል ዘሩም ዘርቼ መጥቻለሁ ብዬ ነገርኳት አንድ ሰዓት ሳይሞላ ደወሉልኝና ቁቡ ከወጣልኛል አለ ከዛ የእግዚአብሔር ሰው ዘራችሁን ዝሩ ዘራችሁ በመዘሩበት ሰዓት እቤታችሁ ይባረካል በረከታችሁ ይለቀቃል ብሎ ሲናገር በቻናል ነበር አጋጣሚ ማታ ከፍተን ከባለቤቴ ጋር ያያየን ነበር ባለቤቴን አረ ይሄን ዘር እንዝራ በቃ ለኛም ይሄ በረከት ይለቀቃል እየሰራን ይያለ ለምንድን ነው እጃችን ባዶ የሚሆነው ስለዚህ ይሄ ነገር ምክንያት አለውና ይሄን ዘር እንዝራ ብዬ ጠየቅኩት እጃችን ላይ 300 ብር ብቻ ነበር በቤታችን በሰዓቱ ያለን ማለት ነው ከዛን በቃ እሺ አለኝ
ጠዋት ተነሳና ከዛ ወዲያውኑ በቃ ሰርቼ ሞልቼ ዛሬውኑ ልካለሁ አርብ ማታ ነበር እሻለ ጠዋት ሄደና ያንን ዘር ዘራ ያንን ዘር በዘራበት ቀን በዛኑ ቀን ነው እግዚአብሔር ለኔ ታምር ይሰራልኝ የዛኑ ቀን ነው እቤቴ ሞላ በዛኑ ቀን ነው በረከት ሁሉ የሞላልኝ ለዮናልኝ ነገር መጀመሪያ ቤቴ ሆኜ ነው በቲቪ ዘርዝሩ ሲባል ተነስቼ ከዚህ ጋር ዛጋ ዘርቼ ይሄርኩ እኔ ከዚህ አዋሽ ሳልደርስ በተሻ ቦታ ከውጭ ሀገር ከአረብ ሀገር ብዙ ጊዜ የቆየ ዘመዴ 5000 ብር አስገባል ገና እዚህ አዋሽ ሳልደርስ እኔ በቴሌቪዥን ነብይ ደረሰን ሁሌ ከታተል ነበር ያው መተዋወቀው በቴሌቪዥን ነው ነገር ግን ተደጋጋሚ የ400 ብር ጥያቄ ያለ በመሰውያዬ ላይ ተንበርክኬ ጸልይላችኋለሁ እናንተ 400 ብር ስጡና እግዚአብሔር ይባርካችኋል ያለ ይናገር ነበር እኔ ደግሞ ቴሌቪዥኑን ጥያቄው ሲመጣው ሁሉ አጠፋና ወደ ሌላ በኩል አድርጋለሁ ሌላ ቻናሎችን ቃል ምናምን አዳምጥ ነበር አንድ ቀን ግን ሚጨቀጭቀኝ እግዚአብሔር ይሆናል አልኩና ዝም ብዬ ከጉድለቴ ነው አንስቼ 400 ብር ባንክ አስገባሁኝ ከዛ በዛችው ሳምንት ውስጥ 400 ብር የሰጠውትን ጥያቄ እግዚአብሔር በ5000 ብር መለሰልኝ ሃሌሉያ እኔ የምመሰክረው በ400 ብር ዘር የሆነልኝ ነገር ነው ከአንድም 6 ቡክ ነበርኝ ቡኬ ምንም የለውም 25 ብር ብቻ ነው ያለው አሁን በቦርሳው ልጅው መጥቻለሁ ለነብይ ደረሰ ቸርች አልኩና 400 ብሩን ከተትኩኝ 5 ሰዓት ላይ ነው ወደ ባንክ ሲሄድ ልክ 6 ሰዓት ላይ ስልክ ተደወለልኝ ቁጥሩን አላቀውም ሄሎ ስላማረች ነሽ ያው ማዳበሪያ ይዘሽ ነይ የምን ማዳበሪያ በጣም ብዙ ነገር ነው የሚሰጥሽ ማዳበሪያ ይዘሽ ነይ ኬት አቅጣጫውን ብቻ ቤቴ እነግርሻለሁ ብላ አንድ ሴት ደወለችልኝ እና ሲሄድ ባጃጅ ሙሉ ነው የሶስት ወር አራት ወር ለሚሆን አስፔዛ እኔ ናዚቱ ኢየሱስ ይችላል አባ ዘር በፖስታ ይዛቹ ተቀመጡ ብሎ የእግዚአብሔር ሰው ሲናገር ግን አሁን አድርግልኝ አልኩኝና ሄጄ ተቀመጥኩኝ ከዛ የእግዚአብሔር ሰው እየጸለየ ያለ ሂሩት የሚል የእግዚአብሔር ሰው ድምጽ ሲያወጣልኝ እኔ ደንግጬ ዝም ብዬ ሳይ የዘንዶ መንፈስ ሰውነትሽ በልቶታል ደምሽ መጥቷል አለኝ ልጄ ሂሩት አንቺን እኮ ነው ስትለኝ ጥቁር ዥንጉርጉርና ነጭ ጣል ጣል ያለበት ልብስ ለብሰሻል አለኝ እኔም እንደዛ ቁጭ ብያለሁ እንደዚህ በፊት ወፍራም ነኝ ምን እንዳከሳኝ አላውቅም 3 ቀን ደም እንትና አለኝ አሜባ ነው ብዬ ሲሄድ ምንም በሽታ የለብሽም አሉኝ ደሜ ሰውነቴ የለም እንደ ሰው ይሄዳለሁ ቤት ስገባ ብቻ እጅና እግሬ ነው የሚታሰረው ማቀው ይሄንን ነው ግን እግዚአብሔር ደግሞ ሰውነትሽን የበላ ሲል በቃ ያቺን እንትናል ከዛ ወዲህ እግዚአብሔር ይመስገን ደህና ነኝ ያስተውሉ ይህንን ፕሮግራም የምትከፈሉት በቤታችሁ በመሆን በአኖይንቲንግ ቲቪ ቻናል በቀጥታ ስርጭት ይሆናል ሁላችሁም መጽሐፍ ቅዱሳችሁን ማስተዋወሻችሁን እንዲሁም ዘራችሁን በመያዝ በረከቱን ይካፈሉ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።